የእግዚአብሔር ስም ለዘላለም የተባረከ ይሁን። እግዚአብሔር ለኔ መልካም ነገር አድርጎልኛል። ለኔ ሳይሆን ለጓደኛዬ ባል እኔ ምንም ነገር ማድረግ ስለማልችል ገጠመኝ ወደ ቤተሰብ ጋር ሲሄድ ለተሴ እርዳታ እየተለመነ ነው ያቀምሽን ሐል ስጩ ትለኛለች እናቴ። ስትለይ ምን ሆነ አልኳት። እኔ ማቀው ነገር የለም እኔ ያለሁት ሌላ ቦታ ነው። አይ እንትን ካንሰር ታሟልና መጥፎ ደረጃ ደርሶበታል እርዳታ እየተለመነለት ነው ያለሽን ነገር አድርጊ ዛሬ መጨረሻ ቀን ነው ትለኛለች። እኔ እርዳታ አልሰጥም አልኳት። ብሰጥም ለአንድ ቀን ህክምና ላይሆነው ይችላል እኔ መሰጠው ገንዘብ ወይም ደግሞ ለመኪና የሚዞርበትም ሊሆን አይችልም። ስለዚህ ነው የሚሄድበት ቦታ አለ ስልኩን ተቀበለሽልኝ ነይ ስላት ምን ችግር አለ ዳኝ ጋ ደው ይተለኛለች። ወንድሜ ጋ ደውላል። ወንድሜ ጋ ደውልና ዳኝ ይለዋለው አቤት የተሴን ስልክ ስጠኝ አልኩት። ከዛን ስለው ምን ያረግልሻል አለኝ። በቃ አመንክም አላመንክም እኔ የሚሄድበት ቦታ አለ ያቃሉ እዚህ እንደመጣ ያውቃሉ የእግዚአብሔር ሰውም ያቃል። ከዛም በኋላ የሚሄድበት ቦታ አለ እኔ መሰጠው ነገር ስለማይጠቅመው እዛ ሄዳለሁኝ አልኩት። ከዛ ስልኩን በሜሴጅ ላከልኝ። ሰኞ ቀን ነው ስልኩን ተቀብዬ ማክሰኞን እንደዋልኩኝ አልኩና አሮብ ለታ ገስታውስ ገባ። በዛቹም ለራሴ ልሸቀል ማለት ነው። ከዛን ስገባ መጀመሪያ ሱን ጻፍኩኝ ቀጠልኩኝና ለእግዚአብሔር ሰው አልነገርኩም። ልጄን አራት ሰው ጽፌ ልክ እንደገባሁኝ ማለት ነው ሻሎም ነው ያለኝ። ከዛን ተሰይ ምንሽ ነው ሲለኝ የመጣውትም ለሱ ጉዳይ ነው አልኩት። ምን ያረጋል አያ ምንም እንጂ ይፈወሳል አለኝ። የእግዚአብሔር ሰው እኔ አምንለታለሁኝ አልኩ። በቃ ለምን ይሄ እኔን ምንድነው የሚሉኝ በቲቪ መጣልሽ አውልሽ አባትሽ መጣልሽ ስለሚሉኝ ያ እንዲታይልኝ ፈልጋለሁኝ። ስለዚህ እኔ አምንለታለሁኝ አልኩ። በቃ ተፈውሷል አለኝና ቀለል አድርጎ ባያስኩት ሐለይ ነው ትንሽ ዘይት አረገና አድርሽለት በቃ አለኝ። የእግዚአብሔር ሰው በደንብ ጸልይለት ስለው ዳኜም እዚህ ይቀባል አለኝ። ዳኜም አይፈልገውም ማለት ዘይት አንቸረችርም ውሃ አንቸረችርም ይሉኛል። ስለዚህ የተቸረቸረው ዘይት የተቸረቸረው ውሃ ሄደና ሃሌሉያ አሁን ነው ለጌታ ለኢየሱስ ጩኸት ይገባዋል እልልታ ይገባዋል ጩኸት ይገባዋል። ኢየሱስ መልካም አደረገልኝ። ከዛ ለሚስትየው በጣም ወዳታለሁ። በዛ ላይ ደግሞ መንፈሳዊ አባቴ ነው። ተሰማ ማለት ማንንም ሰው ያቀዋል። በመዝሙር ያገለግላል በቃል ያገለግላል ግን በሽታ መጣበት ካንሰር ለዛውም የማይፈወስ። እግዚአብሔር ግን ለኔ ድንቅ አረገልኝ ተፈወሰ። ያንን ምን አረኩት እኔ ምንም መሰጠክ ነገር የለም ሄጃለሁ ታምና እዚች ቁጭ ብዬ ማልት ዘና ብዬ ልክ ሮብለት ነው እሱ እንደዛ ሲለኝ እኔ ደስ ይያለኝ ወጣውኝና ደወልኩለት ተስያ ያልኩት። መጀመሪያ አልደወልኩለት ስልኩን ስቀበል እስከምገባ አልደወልኩም ተስያ ያልኩት። አቤት ዛሬ የእግዚአብሔር ሰው ጋር ገብቼ አንድ ነገር ይዤልክ መጣው ዜና ይዤልክ መጣው አልኩት። ምንድነው እሱ አለኝ። ውሃውንም ጠጣ አልኩት። ይሄ ከራሴ ነው የጨመርኩት በውሃውም ታጠብሎሃል አልኩት። ማለት እሱ ይዘሽለት ሂጂ ብቻ ነው ያለኝ። ስለዚህ እግዚአብሔር መልካም አድርጎልሃል ትፈወሳለህ ስለው አምናለሁ አለኝ። እኔም ባላምን አለኝ ኢየሱሴ እኔም ባላምን አለኝ በእግዚአብሔር ቃል እኮ አምናለሁ ሰንያው ከሚባለው ነገር የተነሳ ነው አለኝ። ከዛን ሲለኝ ለሚስቲው ትጂ ያልኳት ወዳታለሁ በጣም ነው ወዳታ። እግዚአብሔር ቀንበር ሰብሯል እናንተ የምትዋደዱ ባለትዳሮች አትለያዩም ነው ያልኳት። እንዲህ ነው ቃል ያወጣሁት። እግዚአብሔር ግን አደረገልኝ። ሂጂና ለአምላክሽ አመስግኚ ብለው በሄርኩበት አሁንም ያኔም ዝም ብዬ ነርኩት። አሁንም በለቅሶ ሲሄድ ምስጋና አቅርቢ እልል በይ ሲሉኝ ለቅሶ ቤት ቁጭ ብዬ ሶስት ጊዜ እልል አልኩኝ። አመናችሁም አላመናችሁም ልጅቷ እናት ሞቶባታል ተሰኮ ምስጋና አቅርቢ ብሎሻል ሲሉኝ እልል አልኩኝ ሶስት ጊዜ። ምን ነው ሲሉኝ ቆይ እሱም በኋላ ነግራ ለምን ደነገጥኩ እሱም በኋላ ነግራቸዋለሁ አልኩኝ። ከካንሰር ያውም ውጭ አገር ሄደክ ትታከማለክ የተባለው የኔ አምላክ የኔ ኢየሱስ የኔ አምላክ የኔ ውድ ኢየሱስ በአዋሪያው አልፎ መልካም ድንቅ ነገር መቂ ከተማ ሄዶ ሰራልኝ። ስለዚህ አሁንም ይሄው በመድረክ ላይ ቆሜ እንዲብያለሁኝ ዛሬም ሌላ ቀን ነው ኢየሱስ መልካም አድርጎልኛልና ይሄን ነው ላመሰግን የመጣሁት። አባቴ ይሄ ቀላል ነገር አይደለም። በጣም አንድ ነገር ስሙ። ይህ ሰው ሁሉ ብር ያዋጣል እንጂ መፈወስ አይችልም። መፈወስ የሚችለው ብር በየከተማው ሆስፒታል በራሳቸው ሌቭል በራሳቸው ዕውቀት በራሳቸው ሁሉ ነገር ጨርሰው ውጭ ሀገር ሄዶ ይታከም።
ተብሎ ገንዘብ ስለሌላቸው እርዳታ እየተለመነ የእርዳታ ዜና ደረሳት። በእርዳታ ዜና መካከል ግን እንደዚህ አለች፣ እኔ የማምነው አምላክ አለኝ። አልፎ የሚሰራበት እኔ ማውቆ ሐዋርያ አለ። ወደሱ ሳትደውል ትፈወሳለ ብላ ሳትነግረው ቀጥ ብላ ገስታውስ መጣች። ገስታውስ ገና ወደ ውስጥ ስትገባ ተሰማ፣ ተፈውሷል። አንቺም አትመሰክሪም፣ እሱም አያምንም፣ ግን ተፈውሷል አለ። ልክ ከዚህ አፍ ቃል ሲወጣ ውጭ ሀገር አይደለም ከመቂ ከተማ ሳይወጣ ካንሰር ላንዴና ለመጨረሻ ከሱ ላይ ተነቀለ። አራሶው ካለ ለናዝሬቱ ኢየሱስ፣ ለናዝሬቱ ኢየሱስ። ብዙዎች የገስታውስን አገልግሎት የገስታውስ አገልግሎት ማለት እግዚአብሔር ሰው አንዳንድ ሰው ኤችአይቪ ያለበት ካንሰር ያለበት የተለያየ አስጨናቂና ለሰው መናገር የሚያስፈሩ ጉዳዮች ያሏቸው ሰዎች አሉና እነዚህ ሰዎች ሁልጊዜ በዚህ በጉባኤ መካከል መጥተው ይሸማቀቃሉ። ብዙ ጊዜ እንደምናየው በአገልግሎቶቹ መካከል በጆሮ የሚነግራቸው መልእክቶች ይበዛሉ። ግን አንድ ነገር አውቃለሁ፣ ውስጥ ከገባ በኋላ ሰው ብዙ ስለ ገስታውስ ያወራል። ስለ ገስታውስ አገልግሎት እኔ አውቃለሁ። እኔ በጣም 100% እርግጠኛ ሆኜ የምናገረው ስለ ገስታውስ እኔ ስለማውቅ፣ ብዙ ሰዎች ለሚበሉት፣ ለሚጠጡት፣ ለሚያድሩት ለአንድ ቀን ለአንድ ሆቴል 10,000 15,000 16,000 ብር ይከፈላል። እና ብዙዎች ስለ ገንዘብ ስለሚያወሩ ነው። አንቺ 1,000 ብር ነው የከፈልሽው፣ እዚህ ጋር ምግብ በልተሻል። እንግዲህ ቁርስ አለ፣ ምሳ አለ፣ ውሃ የታሸገ ነው፣ ቡና አለ፣ ሻይ አለ፣ አልጋ አለ። ይህ ሁሉ ሰው ውጪ ቢከፍል ምንም ነው። ግን አንቺ ገስታውስ ኤን ቲቪ ለሚመለከቱ ሰዎች የምታስተላልፊው የመጨረሻ መልእክት ምን አለሽ? እኔ የማስተላልፈው ለሌላም ሳይሆን ለራሴ ቤተሰቦች ብቻ ነው። እንግዲህ በመልእክት እንዳደረስኩኝ እናቴም ታውቃለች፣ ወንድሜ የሚያውቃል። ይኸው ዘና ብዬ ቆሜ ወንድሜ መልካም ነገር እግዚአብሔር አድርጎልኛል። ያ የምትለው ያ የእግዚአብሔር ሰው ዘይትም አይደለም ውሃም አይደለም፣ በሱ አልፎ አንተም ወንጌልን ታውቀዋለህ። ግን ብርቱ ኢየሱስ እዚህ እንዳለ እውነት እንደሆነ ይሄው ቆሜ ዘና አብዬ መስክራለሁ። ለሌላ ለማንም አይደለም፣ ለወንድሜና ለቤተሰቦቼ። እኔ የማመልከው አምላክ እዚህ ሺህ ጊዜ የምመጣው የተደረገልኝን አውቃለሁ። እኔ እዚህ መድረክ ላይ ፈራለሁኝ ዛሬ ከዚህ የሚበልጥ ምን አለ ብዬ ነው። እንኳን እዚች ጋር እንደዚህ እንዴት እንደቆምኩ አላቅም። እንትን እንኳን ለመስጠት ስመጣ እንቀጠቀጣለሁ። ዛሬ ግን ድፍር ብዬ የቆምኩት ትልቅ ነገር ነው የሆነልኝ። ትልቅ ነገር ማለት ይሄ ሰው እኮ ማለት ነው። ስለ እውነት ነው የምላችሁ፣ በሞትና በህይወት መካከል ላይ ነው ያለው። ሲናገረኝ ራሱ በቃ ሰንዬ ምንም ማድረግ አልችልም አትሞትም ነው ያልኩት። በቃ አትሞትም ቃል ወጥቷል አልኩት። አሜን በማለት ብቻ እሱ እዛ ተኝቶ አልጋው ላይ እኔ ግን እዚህ መጥቼ የኔ አምላክ በሐዋርያው አልፎ መልካም ነገር አድርጎልኛልና ስለዚህ ስሙኝ። እግዚአብሔር ድንቁ ኢየሱስ ዛሬም ድንቅ ያደርጋል። አሜን ሃሌሉያ። ከዚህ በላይ መናገር የምችለው ነገር የለኝም። እስቲ አሜን አሜን። ስሙላ አሁን መጣው መፈወስ ሰሞኑን ሳውራ ነበር በቲቪ አይታችሁ ከሆነ አንዳንድ ሰው ለአባቴ ቤት እንዳሰራ ገንዘብ የለም አይቤ ለእናትሽ ብዙ አታደርግ ግን ማጸለይ መጸለይ ይቻላል። የጌታ መንፈስ አዋሳ ሆነ መቂ፣ አዋሳ ሆነ አዲስ አበባ፣ አዲስ አበባ ሆነ አሜሪካ፣ ምን አይነት መንፈስ ነው? እጅ ከፍ አድርግልኝ። እንዲህ ይሆናል ለቤታችሁ በኢየሱስም ከዛሬ ጀምሮ ስር ነቀል ፈውስ ይሆናል። አሜን። ስር ነቀል ለውጥ ይሆናል። አሜን። ካንሰር አይሰራም። ኤችአይቪ አይሰራም። ሞት አይሆንም። ሐዘን አይሆንም። ለቅሶ አይሆንም። እናቴ አትሞትም። አባቴ አይሞትም። እሰን ሞት አይሆንም። እሰን ሞት አይሆንም። የመጣሁት ጉዳይ ምንድነው ከተባለ መጀመሪያ ለኔ የተጀመረ የቆመው ነገር ነበረ። ያ ነገርም አሁን የቆመው የተሰራ ነው። እንደገና ደግሞ ይሄ ህፃን ጸጉሩ ዝም ብሎ የቆሰለ የቆሰለ ያስቸግር ነበረ። ያ ቁስሉን ሐዋርያው ዘይት ቀብቶ ራሱ ከጸለየ ወዲህ ህፃኑ ጸጉሩ ቁስሉም ተፈውሷል። ደግሞም አሁንም ቢሆን ብዙ ነገር እየተሰራ ስላለ እኔ ደግሞ ጌታን ላመሰግን ፈልጋለሁ። እናንተ ጉባኤ ከይቅርታ ጭምር ሐዋርያን ለእኛ ለሰጠው አምላክ ቆማችሁ ክብር ስጡት። ለኢየሱስ እልልታ ጭብጨባ ከፍ ያለ።
እግዚአብሔር ያክብራችሁ ቁጭ በሉ አባዬ እንደዚህ ነው እንተለሷ ይሄ ልጅ ከልጅነት ጀምሮ ነበር ጸጉሩ ይቆስላል ያሟል ሁሌም ይቆስላል ያሟል እኔ አንተ ጋር ሁሌ ነው የምመጣው ይሄ ልጅ አንድ ጊዜ ይዤ መጣው እንዲያልከው ከዚህ ደቃ ጀምሮ ይሄ ልጅ አያሞም ይፈወሳል ብለ ከዛም ይባስ ነብይ ነው ብለ ቀባው ከዛ ደቃ ጀምሮ ያው የሚታየው ምንም አይነት ምልክት እንኳን የለም ሙሉ በሙሉ ልጁ ተፈውሶ ዛሬ ለምስጋና መጥቻለሁ ያለች ነው ጉባኤ ለጌታ ክብር ጭብጨባ ያለታ ደስ ያለው ሰው ከት ታዲዮስ ይባላል የመጣሁት ከዚህ ከአዋሳ ነው እና እግዚአብሔር ብዙ ነገር አድርጎልኛል ከቁጥር ያለፈ አንድ ሁለት ተብሎ ማይቆጠር እግዚአብሔር ስም ለዘላለም ይባረክ እና ይሄንን ነብይ የሰጠን በስውር ያለውን በግልጥ እንዲያወራ ከእግዚአብሔር ጋር እንዲገናኝ በቃ ብዙ ነገሮችን በሚስጥር ያሉትን ወደ ግልጽ እንዲያወጣ እግዚአብሔር ቀብቶታልና ለዚህ ጌታ እስቲ ክብር ስጡ ክብር አምጡ ለጌታ እና ከዚህ በፊት የሆነ ሰዓት ላይ ከባለቤቴ ጋር እዚህ መጥቼ ነበር አስነስቶኝ ብዙ ነገር አለኝ ምንም የለንም ምድረበዳ ላይ ነበርን ግን ብዙ ነገሮችን አወራ እግዚአብሔር እኛ ካየነው በላይ ያየልን ብዙ ነበር ይሆናል ብሎ ስል አላመንም ግን እግዚአብሔር ስለተናገረ ብቻ አመነን ሄድን ከዛ በአራተኛው ቀን ነው በአምስተኛው ቀን እንደሆነ ጌስት ሃውስ ገባውኝ ገስታውስ ገብቼ ራስ የሆነ ችግር ነበረኝ ጥያቄ ነበረኝ ያንን ይዤ ሲመጣ ብዙ ነገር አለኝና ወንድ ልጅ ይዘሽ ነይ ይሄ አመት ሳልቅ ወንድ ልጅ ይዘሽ ነይ ሲለኝ እንደዚህ ማልኩት የእግዚአብሔር ሰው እኔ ፈለኩት ይሄና ይሄ ነው አሁን ይሄ አስፈላጊ ለኔ በሰዓቱ ይሄንን አልፈለኩም ብዬስ ሂጂ የበረከት የስኬት ወንድ ልጅ ይዘሽ ነይ አለኝ ከዛ ለወጣ ስል እንደውም እግዚአብሔር ባለ ጸጋ ያደርግሻል ቤት ይሰጥሻል አለኝ እሺ አሜን ብዬ ወደ ቤቴ ሄድኩኝ እግዚአብሔር ከህግ ያለፈ ስራ ነው አልፎ ሚሰራው ከምናውቀው በላይ የሆነ ጌታ ከምናስበው እኛ ሂሳብ በራሳችን እንሰራለን እግዚአብሔር ግን ከሂሳብ ያለፈ ስራ ይሰራል እኔ በራሴ እጠነቀቅ ነበር የራሴ የሆነ የምጠነቀቅበት የራሴ የሆነ መንገድ ነበረኝ ግን እግዚአብሔር አልፎ መስራትን ስለሚያውቅ አልፎ ሰራ ከዛ ካልታሰበበት ቦታ ይሄ አለን ሂሳብ ከምንሰራው አልፎ እግዚአብሔር ዛሬ ቤት ሰጣን ይሄንን ጌታ ለጌታ ክብር ለልታ አምጡ አሁን ዛሬ ለእግዚአብሔር መኖሪያ ቤት ሰጥቶኛል የስምንተኛ ወሬን ይዣለሁ እግዚአብሔር ተናግሮ አንዳች ያስቀረብኝ ነገር የለም በህይወቴ ጌታ ለዘላለም ለጌታ ክብር አምጡ አባቴ ገረመኝ የሷ በጣም ይገርማል ገስታውስ እዚህ ነው የተገለገለችው ከባለው ጋር አስተዋውሳለሁ ቀደም ይያስተዋውስኳት ነበርና እዚ ተገለገለችና ይያንገራገርኩኝ ይርኩኛለች ከአራተኛ ቀን በኋላ ተመለሸ ገስታውስ ገባው የገባውበት ምክንያት ሌላ ነበር ነገር ግን እግዚአብሔር ሰው እንደዚህ ያለኝ ወንድ ልጅ በረከት የሞላው ወንድ ልጅ ይዘሽ ነው ያለኛለች እንዴት እንደዚህ እኔ እኮ የፈለኩት ሌላ ነው እግዚአብሔር ሰው ምን ሆነ ነው እኔም ፈልገው ሌላ ነው አልኩት አለች በቃ ወንድ ይዘሽ ነው ብየሻለሁ አለች ዞር ስላለች ቤት እግዚአብሔር ሰጥቶሻል አልከኛለች አሜን አልኩኛለች የሚገርመው ነገር በጣም የገረመኝ ነገር መዳኒት ተጠቀማለሁ ላለመውለድ መዳኒት ተጠቀማለሁ መውለድም አልፈልግም ነበር አለ ያንን ሁሉ አልፎ ያንን ፍርሃት አልፎ ያንን መከላከያውን ሁሉ አልፎ እግዚአብሔር አምላክ ይሁንና ልጅ ሰጥቶኛል የስምንት ወር ነብሰ ጡር ነኝ አለች ምን እሱ ብቻ ሰው አለች በጣም የገረመኝ ነገር ሰው በብር ነው ቤት የሚገዛው እኔ ደግሞ ብር የለኝም አለችኝ ቃል በቃል እኔ ደግሞ ብር የለኝም ቤት የምገዛበት እንዴት እንደዚህ ይሆናል ይያልኩኝ ዝም ብዬ ብቻ እግዚአብሔር ስለተናገረ አሜን ብዬ ወጣው ከየት እንደመጣ ሳላውቅ አሁን ምን የመሰለ ቤት እግዚአብሔር ሰጥቶኛል ትላለች እየኖርኩበት ነው ትላለች ለጌታ ክብር አምጡ